ሰላም እንኳን ወደ ፕሮግራሚንግ ካፕ የPHP ቪዲዮ ቱቶሪያልስ በደህና መጣችሁ። በዚህኛው የቪዲዮ ቱቶሪያላችን ላይ ደግሞ ስለ PHP ዳታ ታይፕስ እናያለን። ቫሪያብልስ ከዚህ ቀደም እንደተነጋገርነው የተለያዩ ቫሪያብሎችን እንዴት ዲክላር ማድረግ እንደምንችል አይተናል። እነዛ ቫሪያብሎች ደግሞ የተለያዩ ዳታዎችን ሊይዙልን ይችላሉ። ከነዛ ዳታ የተለያዩ ዳታዎች መካከል PHP support የሚያደርጋቸው የትኞቹ ነው ብለን እዚህ ላይ እናያለን። እሺ PHP support የሚያደርጋቸው የዳታ ታይፕ አይነቶች string, integer, float, boolean, array, object, nylon እንዲሁም resource-ንም support ያደርግልናል። ስለዚህ በዚህኛው ቱቶሪያላችን ላይ በእነዚህ የዳታ ታይፕ አይነቶች እንዴት መስራት እንችላለን የሚለውን በኤግዛምፕል እናያለን። ተከታታይ ነው። እሺ string ዳታ ታይፕ እንዴት መስራት እንችላለን የሚለውን የመጀመሪያውን ኤግዛምፕል እንይ። ኒው ፋይል ከፍቻለሁ። ታጓም እንከፍታለን PHP። PHP ብለን ከጻፍን በኋላ ታጓን የከፈትኳትን እዘጋታለሁ በሽን ማርክ ታግ አድርጌ። እሺ ዲክላር በምናደርግበት ጊዜ ቫሪያብል ከዚህ ቀደም እንዳየነው ዶላር ሳይን እንጠቀማለን። ከዛን የምንሰጠው የቫሪያብል ኔም ነው። ቀጥለን የሚይዝልን ኮንቴንት የዳታ ታይፕ አይነቱ ማለት ነው። ስትሪንግ ሲሆን በሲንግል ኮት ወይም ደብል ኮት እንደምናስገባ አይተናል። ስለዚህ እዚህ ላይ አንድ ሲምፕል ሄሎ ወርልድ እናስገባ። እንዴት በደብል ኮት እና በሲንግል ኮት ይሰራል የሚለው ማየት እንችላለን። እሺ ዋያረኩት። አሁን ደግሞ ሲንግል ኮት ላስገባ ሄሎ ወርልድ ሴሚኮለን እናደርጋለን። ቀጥለን ኢኮ አውትፑት እንዲሰጥን ኢኮን እንጠቀማለን። ስለዚህ ሁለቱንም በየተራ x and በሌላ ላይን ላይ ደግሞ እንጀምራለን። ኢኮን ተጠቅመን ቢአርም ኒው ላይን ላይ እንዲጀምርልን የሚያደርግ ነው። በኮድ ውስጥ መግባት ያለበት የሲንታክስ ኢኮ ብለን ዶላር ዋይ እናደርጋለን። እሺ ስለዚህ ይሄንን ሴቭ አድርገን እንዴት ራን እንለዋለን? እኔ ሴቭ አስለሄደ። PHP ዳታ ታይፕ እንበለን። ዳታ ታይፕ እሺ ታይፕስ እንበለው። እዚህ ጋር ደግሞ የዳታ ታይፑን አይነት PHP ላይ እናድርገው። እንዲህ ካረግን በኋላ ሴቭ እንለዋለን። ቀጥለን መጠቀም ያለብን ዛምፓችንን መክፈት ይኖርብናል። ስለዚህ የተከፈተ ዛምፕ የለኝም፣ እንክፈት። ሰርች ላይ ዛምፕ ራን አስ አድሚኒስትሬተር እሺ ከፍቶልናል። ስታርት እንለዋለን። MySQL እና አፓቼ ዘን ወደ ሆም ፔጁ ሪዳይሬክት እንዲያደርገኝ አድሚን እንነካለን። እሺ
ከከፈተልን በኋላ ከዚህ ቀደም እንዳየናቸው ቱቶሪያሎች ላይ URL ላይ ወይም አድራሻ መንጽፈበት ላይ local host ብለን ፋይሉን ሴቭ ያደረግንበት ዶክመንት ፋይል ኔሙን እዚህ ጋር እናስገባለን local host ካልን በኋላ ከዛ ያመጣልናል አዲስ ያስገባነው PHP ዳታ ታይፕ በሚል ነው እሱን ሎድ ሳረገው hello world የሚል ዲስፕሌይ ሆኖልኛል ማለት ነው ሁለቱም ስለዚህ እዚህ ላይ ማየት የምንችለው ስትሪንግ ዲክሌር በሚናደርግበት ጊዜ በደብል ኮትም በሲንግል ኮትም መስራት እንደምንችል ነው እዚሁ ላይ ደግሞ ኢንቲጀርን እንዴት ያነብልናል የሚለውን ማስገባት ይችላልው ዶላር ሳይን ዜድ ብዬ 10 ቁጥርን ልስታ ቀጥይ ሴሚኮለን ሴቭ አድርጊው ሪሎድ ስለው ቴን ይሰጠኛል አሁን ያስገባሁለትን ዳታ ታይፕ እንድነግረኝ ከፈለኩኝ ባር ራምፕን በመጠቀም ኪወርድ አለች ቅርታ ባር ዳምፕ እንመጥን እሷን ሰሌክት እናደርግና የቫሪያብል ኔማችንን እናስገባለን ዜድን ቀጥለን ሴሚኮለን ተጠቅመን ሴቭ አድርገን ሎድ እናደርጋለን የተጠቀምነው ዳታ ታይፕ ኢንት እንደሆነ ይነግረናል ማለት ነው በተመሳሳይ መልኩ የተለያዩ ዳታ ታይፖች አሉ ስትሪንግን ኢንቲጀርን እንዲሁም ፍሎትን ጨምሮ እነሱንም ማየት እንችላለን በቅድሚያ የስትሪንጉን እናየው እዚሁ ላይ ኤክስን አድርገን ምን ዳታ ታይፕ እንደሆነ ማየት እንችላለን ሲምፕሊ ሪሎድ ላደርገው ስትሪንግ እንደሆነ የያዘውን ዳታ ታይፕ ሄሎ ወርልድ ስትሪንግ እንደሆነና 15 ቁጥሮች 15 ካራክተሮችን እንደያዘ ይነግረኛል ማለት ነው ስለዚህ በዚህ መልኩ የዳታ ታይፕ አይነቱን ማወቅ እንችላለን ኢንቲጀር የምንለው ከሙሉ ቁጥሮችን ያጠቃልላል ከኔጌቲቭ እስከ ፖዚቲቭ ያለው ሙሉ ቁጥሮችን ዜሮን ሳይጨምር ክፍልፋዮችን ሳይጨምር ይይዝልናል ማለት ነው ቀጣይ ላይ ፍሎት የምንለውን ደግሞ ማየት እንችላለን ኢንቲጀር ላይ ሩሎቹ ምንድነው ኢንቲጀር ለመሆን አትሊስት 1 ዲጂት መያዝ አለበት አንድም ቁጥር ቢሆን መያዝ አለበት እና ከዛ በላይ ዴሲማል ፖይንት መሆን የለበትም ክፍልፋይ መሆን የለበትም ፖዚቲቭም ኔጌቲቭም መሆን ይችላል ኔጌቲቭም ቢሆን እንደ ኢንቲጀር ነው አሳይን የሚደረገው እንዲሁም ናው ኢኮስ ላልኳት ነው ያወጣልኝ ያለው የዳታ ታይፕ አይነቱን ለማየት ዚ እናደርጋውና ዋርዳምፕ ውስጥ እንማየት እንችላለን ኢንት እንደሆነ ይነግረናል ኔጌቲቭዎችም በኢንቲጀር ስር ነው የሚተካለሉት ኢንቲጀር ስፔሲፊካሊ 3 ፎርማት ሊኖረው ይችላል ዴሲማል ነምበር ሊሆን ይችላል ሄክሳ ዴሲማል ሊሆን ይችላል ባለ 16 ቤዝድ ሊሆን ይችላል ኦክታል ሊሆን ይችላል ማለት ነው ስለዚህ ኢንቲጀር የሚባሉት በዚህ ስር የሚጠቃለሉት የዚህ አይነት የቁጥር አይነቶችን ይሆናል ቀጥለን ምንድነው ፍሎትን ማየት እንችላለን ፍሎትን በመናይበት ጊዜ a number type ነው with a decimal point ክፍልፋይ ነምበሮችን ወይም ቁጥሮችን ዳታ ታይፑ የሚመደበው በፍሎት ውስጥ ነው ስለዚህ ይሄንን በፖይንት ብናስቀምጠው ዳታ ታይፑን የሚያስቀምጥልን በፍሎት ስር ይሆናል ማለት ነው ቫር ዳምፕ የፈንክሽን ነው ምንድነው ሪተርን ያደርግልናል የቫሪያብል ዲክሌር ያደረግነው ቫሪያብል ታይፕ ወይም ዳታ ታይፑ ሪተርን ያደርግልናል ስለዚህ ሪሎድ ስንለው ፍሎት መሆኑን ያሳውቀናል ማለት ነው
ሌላው ደግሞ ቡሊያን ነው። ቡሊያን የዳታ ታይፕ አይነት ነው። የሚይዝልን ትሩ ኦር ፎልስ የሚለውን ነው የሚነግረን። እሺ ዋይም ትሩ እናስቀምጣት። እንደ ኪወርድ ነው የምትታየው፣ ማለት የቦሊያን ሪፕሬዘንቴሽን ያላት ስለሆነ ማለት ነው። ስለዚህ እቺ ምንድናት የሚለውን ለማወቅ የዳታ ታይፕ አይነቱ ቫርዳ ፕሪተርን እንዲያደረገው ዋይን አስገብቻለሁ። ሪሎድ ሳረገው አሁን ቦል የሚል ሪዛልት ይሰጠኛል፣ ትሩ የሚለውን ማለት ነው። ቦሊያን ብዙ ጊዜ የምንጠቀመው ኮንዲሽናል ስቴትመንቶች ላይ ነው። ስለዚህ በቀጣይ ቲቶሪያላችን ላይ ኮንዲሽናል ስቴትመንቶችን ስንሰራ በሰፊው የምንጠቀምበት ይሆናል፣ ኮንዲሽናል ቴስት ላይ ስለምንፈልገው ቦሊያንን። ሌላው የዳታ ታይፕ አይነት ደግሞ አሬይ ነው። አሬይ ምንድን ነው? መልቲፕል የሆኑ ቫሊዎችን ከአንድ እና ከዛ በላይ የሆኑ ቫሊዎችን እንዲ ስቶር አድርጎ እንዲይዝልን የሚያስችለን የዳታ ታይፕ አይነት ነው። ስለዚህ አሬን ፒኤችፒ ላይ እንዴት ነው ዲክለር የምናደርገው የሚለውን እዚህ ጋር አንድ ኤግዛምፕል መውሰድ እንችላለን። አንድ ካር የሚል ኤግዛምፕል ባስገባ አሬ የሚል ሲንታክስ እንጠቀማለን። ኪወርድ ነው። ቀጥሎ በስትሪንግ እናስገባለን። ቮልቮ አንድ የመኪና አይነት ነው። ኮማ እያደረግን የምናስገባውን የኤለመንት ብዛት መክተት እንችላለን። እሺ እነዚህም ለጊዜው ለኤግዛምፕል አስገብቻለሁ። እንዴት ኤክስኪዩት ያደርግልኛል የሚለውን ያው እዚህ ጋር መተን አንደኛ የዳታ ታይፑንም እንዲነግረን ካር እንበለው። ሪሎድ በማደርግበት ጊዜ አሪያችን ያዘው ሶስት ኢንዴክሶችን እንደሆነ ይነግረናል። ኢንዴክስ ዜሮ የያዘልን ቮልቮ የሚል ስትሪንግ ታይፕ መሆኑን እና የያዘውም ካራክተር አምስት መሆኑን ይነግረናል። የሁለተኛውም ኢንዴክስ በተመሳሳይ መልኩ ሶስት ካራክተር የያዘ ስትሪንግ መያዙን እያሳወቀ ነው። ቲዩታ የሚለውንም እንደዚሁ ያሳወቀናል ማለት ነው። ስለዚህ በፒኤችፒ ላይ የአሪ ዳታ ታይፕ በዚህ መልኩ አድርገን ነው አሳይን የምናደርገው። ቀጥለን ደግሞ የምናየው ስለ ፒኤችፒ የኦብጀክት ዳታ ታይፕ ነው። ኦብጀክት ኦልሶ አንድ የዳታ ታይፕ አይነት ሲሆን ዳታዎችን እና ኢንፎርሜሽኖችን ስቶር አድርጎ እንደገና እንዴት ፕሮሰስ እንደምናደርገው ያንን ዳታ የሚያሳየን የኦብጀክት ወይም የዳታ ታይፕ አይነት ነው። ኤክስፕሊሲትሊ ማለት ከፈንክሽኑ ውጪ ነው ዲክለር መደረግ ያለበት። በቅድሚያ ኦብጀክት ክሬት ከማድረጋችን በፊት ክላስ ሊኖረን ይገባል። ስለዚህ አንድ ክላስ እንፈጥራለን። ክላስ የፈለግነው ግሪቲንግ የሚል ክላስን የፈጠርኩኝ ዘን ብሬስ እንከፍታለን። እዚህ ውስጥ ፈንክሽን ሊኖረን ይችላል። ፈንክሽን ሊኖረኛል ሻው ግሪቲንግ የሚል የከፈትኳትን ፈንክሽን መዝጋት አለብኝ። ቀጥዬ እዚህ ጋር ዲክለር ነው የማደርገው። ስለዚህ አንድ ወርድ አስይዘዋለሁ። ግሪቲንግ ቴክስት ልበለው። ዌልካም የሚል ቢሆን
ይሄ ቢሆን ቴክስቲ ሴሚኮለን አደርጋለሁ ፋንክሽን ውስጥ መተን ሪፕሬዘንት እንዲያደርግልን ዚስ ላይ አሳይን እናደርጋለን ዲስ ብለን ማይነስ ሳይን ግሬተር አድርገን greeting text እንዲዝልን እናደርጋለን ቀጥለን object create ማድረግ ነው የሚጠበቅብን ስለዚህ አንድ message የሚባል object create ማድረግ ፈለኩኝ message is equals to new ከዛ የክላሱን name ነው የምንጠቀመው greeting የሚለው greeting ስለዚህ የከፈትነውን ኦብጀክት እንዘጋዋለን አሁን ቫር ሪተርን እንዲያደርግልን ቫር ዳምፕ ሜሴጁን እናስይዘዋለን ሴቭ እንልና ሪሎድ ላድርገው እሺ ኢረር ተፈጥሯል ምንድነው የሚለኝ ላይን 3 ላይ አንኤክስፔክትድ ኢረር ግሬቲንግ ቴክስት ኤክስፔክቴሽን ፈንክሽን እሺ እሺ የተፈጠረውን ኢረር እያየሁት ነው እሺ ቤዚካሊ ላይን 3 ላይ እዚህ ጋር የስትሪንግ ቫሪያብል ነው ዲክሌር ያደረግነው እዚህ ጋር ዲክሌር ያደረግነው ሪተርን እንዲያደርገው አሳይን በምናደርግበት ዚስ ላይ ሪተርን እንዲያደርግ አላደረግነውም ስለዚህ ሪተርን ማድረግ አለበት ሪተርን የሚል ኪወርድ መጠቀም ይኖርብናል ከዛ በኋላ ሪሎድ እናደርገው በድጋሚ እሺ አሁንም ተመሳሳይ አይነት ኤረር እንዳለ ነው ያሳየኛለሁ እሺ ምናልባት ኤረራችን እዚህ ጋር ክላስ ኔማችንን ብሬስ ስላልከፈትን ከሆነ በድጋሚ ሪሎድ አድርገን እንየው ላይን 2 ላይ የተፈጠረ ኤረር ነው ያለን ነው እሺ ስለዚህ የክላስ class return ነው element እንዲህ ስላላረግ ነው እዚህ ጋም npt በሆነ element ነው የምንሄደው ስለዚህ reload አድርገዋለሁ በድጋሚ እሺ ኢረራችንን ለመፍታት የግድ ምንድነው ማድረግ ያለብን እዚች ጋር ዲክሌር ያደረግናት ቫሪያብል አለች አይደለ ስትሪንግ ያዘችልን እሷን ፐብሊክሊ ዲክሌር ካላደረግናት ፈንክሽን ውስጥ ያለውን ሪተርን ቫልዩ ሊያገኝልን አይችልም ማለት ነው ግሪቲንግ ቴክስትን ቫሪያብሉን ሊያገኝልን አይችልም ስለዚህ በቅድሚያ ፐብሊክ ብዬ አሳይን ማድረግ ይጠበቅብኛል ፐብሊክ public ብይ variable textአችንን stringውን በዚህ መልኩ assign ካረኩት ፈንክሽኑ ላይ return የሚያደርገውን value ማግኘት ይችላል ማለት ነው ስለዚህ ይሄንን ፕሮግራማችንን save አድርገን በድጋሚ reload ስንለው ይሄን result ይሰጠናል ምንድነው object እንደሆነ data type ይነግረናል greeting የሚል class name-ን ይሰጠናል ያለውንም ዌልካም የሚለውን የያዘልንን ግሬቲንግ ቴክስት የሚለውን ስትሪንግ የያዘልንን ስቶር ያደረገውን ዳታ ይነግረናል 29 ካራክተር እንዳለውን ያሳውቀናል ማለት ነው ስለዚህ ኦብጀክት ዳታ ታይፕ ፒኤችፒ ላይ በዚህ መልኩ ነው መስራት የምንችለው የመጨረሻው ደግሞ የመጨረሻው የዳታ ታይፕ አይነት የምናየው ነል ቫልዩ ሲሆን ነው ነል ቫልዩ የምንለው ስፔሻል ዳታ ታይፕ አይነት ነው ኦንሊ ካን ሃፍ ዋን ቫልዩ አንድ ቫልዩ ነው የሚኖረው እሱም ነል ነው
minimum value sainoro assign yetederrege variable null value ወይም no value በሚል ነው የሚቀመጥልን ስለዚህ example ለማየት ያክል ይሄን እናጥፋውና and x የምትባል variable declare እናደርጋለን እሷንም string እንድትይዝልን እናደርጋለን programming camp ልበለው አሚል ስትሪንግ እንዲዝ አደረኩት ቀጥዬ ደግሞ ይሄንን variable null result እንዲዝ ማድረግ እችላለሁ null የሚባል የresult type እንዲይዝልን ማድረግ እችላለሁ እሺ ቀጥለን የዳታ ታይፑን አይነት እንዲነግረን ነው የምናደርገው ሪተርን ቫልዩአችንን ቫር ዳምፕን እንክፈታትና x እናስገባ ሪሎድ ስንለው ነል የሆነ ቫልዩ ነው የሚሰጠን ማለት ነው እዚህ ጋር በተመሳሳይ የቫሪያብል ኔም ነው ዲክሌር ያደረግነው ቢሆንም ያስገባነውን ሪዛልት በነል ስለተካ ነው ኢምፒቲ ሪዛልት አድርጎ እንዲያወጣ ስላደረግነው በዛ ሪፕሬዘንት አድርጎ ነል ሪዛልትን ነው ሪተርን አውት የሚያደርግልን ወይም የሚሰጠን ማለት ነው ስለዚህ variables can also be empty empty መሆን ይችላሉ ምንም አለመያዝም ይችላሉ እና ለሪዛልትን በማስቀመጥ ምንም ያለያዙ variablesን declare ማድረግ እንችላለን ማለት ነው ስለዚህ data type በphp ይሄን ይመስላል በቀጣይ ቱቶሪያል ላይ የተለያዩ የphp ፊቸሮችን እናያለን ስለተከታተላችሁ አመሰግናለሁ መልካም ጊዜ ቻናላችን አዲስ ከሆናችሁና ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችን ያስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን